አድማጮቻችን አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት ሳይኮሎጂስት ሰብለ ኃይሉ አብራናለች። ለዛሬ ተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው። እንዳልክና ማህደር እድሜ 29 ነው። በህይወቴ ውስጥ ያኖርኩት አንድም ትርጉም ያለው ነገር የለም። ስለራሴ ሳስብ ምንም የተጨበጠ ነገር እንደሌለው የገባኝ አጋጣሚ አብረን ከተማር ልጆች ጋር سنሰባሰብ አብዛኞቹ ባለትዳርና የልጆች እናትና አባት እንዲሁም በሞያቸው ብዙ ልምድ ይዘው ሳገኛቸው ነው። ብዙ ሰዎች አቅም እንዳለኝ ያመኑብኝ መድረሻዬን ለማየት እንደሚጓጉ ይነግሩኝ ነበር። ትምርቴን ጨርሼ እንደተመረቅኩ በተማርኩት ፊልድ መስራት ሲኖርብኝ ያለምንም ተጨባጭ ምክንያት ወደ ስራ ሳልቀላቀል ቀረው። ምክንያቴ ሳይገባኝ ለፍቅርም ሆነ ለትዳር ራሴን ክፍት ሳላደርግ እድሜን ገፋው። አሁን ላይ ምንም አይነት ቤተሰባዊም ሆነ አካባቢያዊ ኃላፊነት የሌለኝ የፍቅር አጋርም ሆነ ሁነኛ ወዳጅ አልባ ብኩን ሴት እንደሆንኩ እየተሰማኝ እንቅልፍ አጣለሁ። ተሰጦዎቼ ባክነዋል። ለምን እንዲህ እንደሆነ አላውቅም። አሁን ከየት ጀምሬ ራሴን ማደስ እንዳለብኝ ግራ እየተጋባው ባጠፋው ትድሜ እየተቆጨው ተጨማሪ ጊዜ ማባከን ውስጥ ገብቻለሁ። ምንም እንኳን ዘግይቼ ብነቃም በቁጭት ውስጥ ሆኜ ከዚህ በላይ እንዳልቆይ ውስጤ ይነግረኛል። ሆኖም ግን ራሴን መውቀስ ማቆምና ትኩረቴን መሰብሰብ አልቻልኩም። ከቶ ከዚህ ስሜት እንዴት ልውጣ? ጊዜዋን ማባከኗ እድሜሽ ያለ ቁም ነገር በመባከኑ መቆጨቱ ሳይንስሽ ተጨማሪ ጊዜሽን በመቆጨት ማባከኑ ያሳሰበሽ አድማጫችን እንደገለሽልን የትደርሳለች ተብለሽ የምትጠበቂዋ በ29 ዓመትሽ የትም አለመድረስሽ እንዳንገበገበሽ ገልጸሽልናል። አሁን የቸገረሽ በራስ ወቃሽነት ስሜት በመዋጠሽ ወደፊት መራመድ መቸገረሽን ነው። በመጀመሪያ አደንቅሻለሁ። ጊዜ ባንቺ እጅ አለመሆኑን ተገንዝበሽ እንደው በነቃሽ ጊዜ እርምጃ ለመውሰድ በመነሳትሽ እውነት ትልቁም ነገር ነው ብዬ አስባለሁ። በመቀጠልም እስቲ አንቺ ስለተንገታገትሽበት ጉዳዮች በጥልቀት ብናወራ ደግሞ ደስ ይለኛል። ሰዎች ባንቺ ላይ እንዲሁም ባለሽ እምቅ ሀብት የባለሽ ፖቴንሻል ከፍተኛ እምነት ቢኖራቸው አንቺ እንደገለሽው ትምህርቴን ጨርሼ እንደተመረቅ በተመረቅኩት ፊልድ መስራት ሲኖርብኝ ያለምንም ተጨባጭ ምክንያት ወደ ስራ ተቀላቀልኩ በጣም ተቸግሬያለሁ በቃ ሳልቀላቀል ቀርቻለሁ ብለሽ የገለጽሽው እና ይህ ሀብትና አንቺ ላይ የታየው ፖቴንሻልና አንቺ ከትምህርት በኋላ እዛ ላይ መቆምሽ በቃ ይሄ ሁለቱ ምን ሆኗል ተቃራኒ ሆኖብሻል እና ይሄንን ማወቁ ላይ ነው ሚስጥሩ ብዬ ነው ማስበው። ምንድነው የሚለው በጥልቀት ብናወራ ሚስጥሩ ያለው እዚህ ጋር ነው። ለምን ብለሽ በዝርዝር ጥያቄ ውስጥ መግባት አለብሽ። ለምን አልገባሽም? ምንድን ነበር የሞከርሽው ወይም ያልሞከርሽው? ለምን ደግሞ ካልሞከርሽ ደግሞ ለምን አልሞከርሽም? የተጨበጠ ነገር ማለት ምን ማለት ነው? ትርጉሙ ማለት የተጨበጠ ነገር ማለት ፍሬያማ ማለት ለሌሎች የሚደርስ ማለት ነው፣ ገንዘብ የሚያመጣ ማለት ነው። ምን ማለት ነው የተጨበጠ ነገር አሰራሁ ማለት? ሰርተሻል ነገር ግን ይሄን ያህል ገንዘብ አላገኘሁም ነው። እና ግን ሁለቱን መሰረታዊ ነገሮች አንስተሻል። ስራና ማህበራዊ ህይወቴ ላይ በቃ ወደኋላ የቀረሁ ነኝ የሚለውን ነገር አንስተሻል። በስራ በኩል የተደረጉ ጥረቶች ምንድን ናቸው? የገጠሙሽ ሁኔታዎችስ ምንድን ናቸው? ስንፍና አለብሽ ወይ? ሰዎች በሰጡሽ ግብረ መልስ ላይ ራስሽን እንደው ቆልለሽ አይተሽ ህይወት ወደ አንቺ እንዲመጣ ጠበቅሽ? ወይስ አንቺ ህይወትን እንዳትፈልጊያት ያደረገሽ ነገር ምንድን ነው? እንዳትታተሪ፣ እንዳትሰሪ፣ ወደ ስራ አለም በወቅቱ እንዳትቀላቀይ ያደረገሽ አስተሳሰብ ምንድን ነበር? ወይ ፍላጎት ማነስ ነበረሽ? ወይስ እምነት ላይ ችግር አለ? ምንድን ነው? ይህንን አየሽ ዘርዝረሽ ካላወቅሽውና ፈትፍተሽ ካላወጣሽው ለምን እያልሽ ወደኋላ እየተመለስሽ እያንዳንዱ ነገር ስርወ መሰረቱን የችግሩን ካላወቀሽ መልስ ለማግኘት አስቸጋሪ ስለሆነ ወደፊትም እንዳትሄጂ የሚይዝሽ ነገር ከዚህ ተምረሽ እንዳትሄጂ ስለሚያደርግሽ ይህንን ስርወ መሰረት ማወቅ አስፈላጊ ነው ብዬ ስላመንኩኝ እስቲ ወደ ጥያቄሽ መልሰሽ እንድትገቢ ፈለግኩኝ። ዋናው መልሶ ያለው የችግሩ ስርወ መሰረት ላይ ነው ብዬ ነው ማምነው። ነገሩን ከመገምገም መጀመር አለብን። ስለዚህ ነው ከመገምገም ጀምረሽ ያ እውቀት የሰጠሽ ያ ግምገማ የሰጠሽን ነገር መረጃ ተጠቅመሽ ነው ራስሽን ለመረዳት ይረዳሻል። ያ ራስሽን ለመረዳት የምታደርጊው ጥረት በር ይከፍትልሻል። ይሄኛው ጉድለቴ ነው ይሄ ክፍተቴ ነው ብለሽ አይተሽ ከዛ የሚቀጥለው ማስተካከለው ምንድን ነው የሚለውን ነገር ለማወቅ ራስሽን መገምገም አስፈላጊ ነገር ነው። እንግዲህ ይሄን በሰራ በኩል ያልኩት በማህበራዊ ህይወት በኩልም እንደዛው ነው። በቃ
ኑሮ ጓደኛ የለኝም እንደው ረባ የሚባል እንኳን የልብ ጓደኛ የለኝም ነው ያልሽው አይደለ? ስለዚህ ማህበራዊ ህይወትሽም ላይ እዛ ጋ ክፍት ምንም አይነት ሂደት ፕሮግረስ አላየሁም፣ ምንም አይነት ለውጥ ወደፊት የሚያስኬድ ነገር አላየሁም ነው ያልሽው። ምናልባት እንግዲህ ማግባትና መውለድን ከሆነ የረባ ነገር ብለሽ ያልሽው፣ ይህንን የረባ ትዳር እንዴት አላገኘሁትም ብለሽ ራስሽን ማወቅ አለብሽ ማለት ነው። መልሰሽ ራስሽ መጠየቅ አለብሽ ማለት ነው። ስለ ራስሽ ያለሽ ግምት ምንድን ነው? አስተሳሰብ ምንድን ነው? ስለ ጓደኝነት ያለሽ፣ ስለ ወንዶች ያለሽ አስተሳሰብ ምንድን ነው? ስለ ትዳር ያለሽ አስተሳሰብ አሁን እንዴት ነው? 29 ዓመቶች ላይ ንቅት እንድትይ የቻልሽው? ያ በእርግጥ ከእነሱ ጋር ከድሮ ጓደኞች ጋር በፊት አትገናኝም ነበር፣ አሁን እንዴት ተገናኘሽ? እነዚህ ነገሮች እኔ ቀጥታ መልስ ልሰጥሽ ስለማልችል አንቺ ነሽ ይህንን መገምገምና ወደኋላ ዞር ብለሽ ማየት ማሰብ፣ ከዛ ለውጥን በራስሽ ውስጥ ለማየት ክፍተቱን መረዳት አለብሽ ብዬ አስባለሁ። እና እኔ ምላሽ ባልሰጥሽም አንቺ ግን የእነዚህ ምላሾችን ራስሽን በመመርመር ታገኘዋለሽ ብዬ አስባለሁ። እና ወደ ራስሽ ማህበራዊ ህይወት ውስጥም ልክ ስራሽ ውስጥ ገምግሜው እንዳልኩሽ ማህበራዊ ህይወትሽም ምን ይመስላል? ከማን ጋር ነው የምውለው? ምን እያደረኩ ነው ጊዜ የማሳልፈው? ከነማን ጋር ነው የማሳልፈው? የረባ ያልኳቸውን ሰዎች ለምን አላገኘሁትም? ጓደኞቼ እንዴት አገቡ ወለዱ? እኔ ግን ለምን አላገባሁም አልወለድኩም? እነዚህ ነገሮች ራስሽ መጠየቅ ይኖርብሻል። እና እስቲ መልሰሽ ደግሞ ወደ ማህበራዊ ህይወትሽ ውስጥ ጠለቅ ብለሽ ግቢ። ደስ የሚለው ነገር አሁን የምትፈልጊው ነገሮች ማወቅ ጀምረሻል። በቃ ስራና ግንኙነት፣ መልካም ግንኙነት ትፈልጋለሽ ብለሻል። እና አንቺ እንዳልሽው በቁጥጥርሽ ውስጥ የሌለው ትላንትና በቃ ጊዜ አይደለ? ጊዜ የባከነ ያልሽው ጊዜ በሰው እጅ አይደለም። ጊዜ በአንድ አቅጣጫ የሚሄድ እውነት ነው፣ ክስተት ነው። ስለዚህ ይሄንን በአንቺ ቁጥጥር የሌለውን ትላንትና ያለፈውን ነገር ትተሽ፣ እዛ ላይ ከመስፈር ትተሽ ዛሬ ምን ላድርግ ብሎ መነሳት ጥበብ ነው ብዬ አስባለሁ። እና እዚህ ላይ ነው አሁንም ጥያቄዎች ማስተካከል አለብሽ ብዬ የማስበው። ምክንያቱም ያጣሽው ያለፈው ነገር ላይ ምን አጣሽ የሚለውን ነገር እንደ ትምህርት መውሰድ ነው ያለብሽ እንጂ በቃ መቆጨት እንድትማሪ አያደርግሽም። መቆጨትሽ ተምረሽ ወደሚቀጥለው ህይወት ለማስተካከል ከተነሳሽ ቁጭቱ አስፈላጊ ነው፣ ግን በቁጭቱ ላይ መስፈር ነው ትክክለኛ ያልሆነው ነገር። ይሄ ነገር አጥቼዋለሁ ብለሽ ገምግመሽ ከደረስሽበት ኦኬ፣ ጥሩ ነገር ነው። ግን ወደፊት ላጣ ነው ብሎ ደግሞ የዛሬን ማሳጣት ነው የወደፊቱን ጨምረሽ እንድታጪ ማድረግ፣ ያ ነው ከፍተኛ ክፍተት። ስለዚህ ስለ ጊዜ ያለሽን አስተሳሰብ ማስተካከልም ያስፈልጋል። ትክክለኛ ያልሆኑ አስተሳሰቦች እንዳሉሽ ሆኖ ይሰማኛል። እና እነዛን ትክክለኛ ያልሆኑ አስተሳሰቦች በእውነት መተካከል አለባቸው። ዛሬ ምን ማድረግ እችላለሁ ብለሽ ትክክለኛ ጥያቄ መጠየቅ አለብሽ እንጂ 29 ዓመት በሙሉ እንደው ተቀምጠሽ አይደለም ያለፈው አይደለ? ተምረሽበታል። መስራት ያለብሽ አንዳንድ ነገሮችን ሰርተሻል፣ እውቀትን ገብይተሻል። ስለዚህ በዚህ ጊዜ ውስጥ እንግዲህ ቁጭ ባልሽበትና ባልሰራሽበትን ጊዜ ጨምሮ እውቀትም ግን አለ በዛ ውስጥ ያካበትሽው፣ ያወቅሽው፣ የተረዳሽው ነገር አለ። አንዳንዱን አክቲቭ ሆነሽ በመስራት አንዳንዱን ደግሞ ፓሲቭ ሆነሽ በመቀመጥና ምንም ባለማድረግ የተማርሻቸው እውነታዎች አሉ። ስለዚህ እነዚህን እንደ ሌሰን ወስደሽ በህይወትሽ ውስጥ እንደ መልካም ትምህርት ወስደሽ መቀየር የምትችባቸው ነገሮች አሉና እንደ ዌስቴጅ አትውሰጂው። በቃ ይሄ ነገር ተቃጠለ ማይረባ ነገር ነው ብለሽ አትውሰጂው። በዛም ውስጥ ትምህርት አግኝተሽበታል እና ትምህርትሽን ወደ ተግባር መቀየር የምትሻቸው ነገሮች አሉ ብዬ አምናለሁ። ስለዚህ አሁን ምን አደርጋለሁ ብለሽ ትክክለኛ ጥያቄ መጠየቅ ከጀመርሽ እንግዲህ ወደ ተግባር ውስጥ ገብተሻል ማለት ነው። አሁንም በአእምሮ ውስጥ አይደለሽም፣ ወደ ተግባር የሚያስገባ ነገር ውስጥ አድርገሻል። ግን ወደዚህ ወደ ተግባር ከመግባትሽ በፊት ምናልባት አንዳንድ ጥያቄዎችን ራስሽ መጠየቅ ያለብሽ አሁንም ያለኝ ጥንካሬዎች ምንድን ናቸው ልሽ ጥንካሬዎችሽን በደንብ ለይተሽ አውጫቸው። ያለሽ ጊዜ፣ ያለሽ እውቀት፣ ያለሽ ብቃት፣ ያሉሽ ሪሶርሶችሽን በደንብ አውጫቸው። ከዛ በኋላ ደግሞ ክፍተቶችስ ምን ምንድን ናቸው? በተለይ እነዚህ ቅድም ራስሽን ገምግሜ ስልሽ እነዛን ከነዚ ግምገማዎች የምታወጫቸው ክፍተቶችሽ ስለሆነ ይሄ የእኔ ክፍተቶች ናቸው ማሟላትና ማስተካከል ያለብኝ ብለሽ ብትያቸው ነገሮች ማውጣት። ከዛ በኋላ ደግሞ ምን እድሎች አሉኝ፣ ምን የስራ እድል አለ ውጪ እነዛ አንቺ ውስጥ ያሉ ነገሮች ናቸው። ከአንቺ ውጭ ደግሞ የሆኑ ነገሮች የስራ እድል ምን አለ፣ ሀገሪቱ ውስጥ ምን አለ፣ አካባቢ ቤተሰቦቼ ውስጥ ምን አለ፣ የት ቦታ መስራት እችላለሁ፣ ትምህርቴ ምን ምን ነገሮችን ሊያስገኝልን ይችላል፣ የት የት ቦታ ናቸው በተማርኩት ነገር መስራት የምችለው፣ የተማርኩትን ነገር እስካገኝ ድረስ ያልተማርኩትም ነገር ቢሆን እንኳን ነገር ግን የተገኘ ነገር ምን መስራት እችላለሁ፣ እነዚህን ሁሉ እንደ ኦፖርቹኒቲ መመርመርና ለራስሽ ማወቅ ለይቶ ማውጣት አስፈላጊ ነገር ነው።
ከዛ በኋላ ደግሞ ከአንቺ ውጪ ሆነው ሊላው ደግሞ ስጋት ነው። የአገሪቱ ስጋት ሊሆን ይችላል፣ የሥራ ማጣት ስጋት ሊሆን ይችላል፣ የፖለቲካው ሊሆን ይችላል፣ የኢኮኖሚው ሊሆን ይችላል። ብቻ ምንድናቸው ስጋቶች? እኔ ላይ ሥራ እንዳልሰራ የሚያደርግ ሥራዎችን እንዳላገኝ የሚያደርጉ ስጋቶች ምንድናቸው የሚሉትን እነዚህን በእንግሊዝኛው ስትሬንግዝ ዊዝ ዊክነስ ኦፖርቹኒቲ እና ትሬት አናሊሲስ ይባላሉ አይደለ? እነዚህን አናሊሲስ እነዚህን ጥንካሬ፣ ክፍተት፣ መልካም አጋጣሚና የስጋት መመርመሪያ ወይም ደግሞ መገምገሚያ ቅጽ ሞልተሽ ለራሴ ሰርተሽ ሞልተሽ ይሄንን ነገር በቃ በትክክል ካየሽ በኋላ ፕላን ማውጣት ይቻላል ማለት ነው። አየሽ፣ እቅድ ማውጣት ለህይወት በጣም አስፈላጊ ነገር ነው። እቅድ ስናወጣ ምን ማግኘት ምን ማድረግ እንችላለን? እነዚህን እቅድ ያወጣናቸውን ነገሮች ወደ ተግባር መቀየር እንችላለን። በግልጽ ሲሆኑልን ለተግባራዊነታቸው ከፍተኛ አስተዋጽኦ ያደርጋልና ይህንን እነዚህን በመተንተን ከዛ ወደ እቅድ ከዛ ወደ ትግበራ መግባት ትችያለሽ። እና ይህን ነው ላበረታታሽ የምወደው። አሁንም ግን ያለሽ መልካም አጋጣሚ ነው። ምክንያቱም ገና 29 ዓመትሽ ነው። አንቺ 29 ዓመትሽን አርጅቻለሁ ብለሽ ራስሽን አሳመንሽው አይደለ? ግን በቃ አርጅቻለሁ ብሎ ማለት ራስን ማሳለፍ ነው። እውነት ለመናገር ከዚህ በፊት ስለ አንትርፕረነርሺፕ ስማር ሳጠና ምን የሚል አይቼ ነበር። በሰባ ዓመታቸው አንተርፕረነር የሆኑ ሰዎች የራሳቸው ስራ ፈጥረው ዓለምን የሚያዳርስ ቢዝነስ የከፈቱ ሰዎች እንዳሉ ሰምቼ ነበር። ከሰላሳ ዓመታችም የፈጠሩ እንዳሉ ከሰባ በላይም ደግሞ የፈጠሩ ሰዎች አሉ። እና ራስሽን አርጅቻለሁ ብለሽ ገና በ29 ዓመት ማሳነፍ ትክክል ነው ብያለሁ። አምን የተሳሳተ እምነት ነው ብዬ ነው የማስበው። ስለዚህ ልክ ይሄ ራስን በራስ አጠላልፎ የመጣል አይነት ችግር ያለብሽ አይነት መስሎ ተሰማኝ። በቃ ሰልፍ ሳቦታጂንግ ቢሄቪየር እና አስተሳሰብ ራስሽን በራስሽ አጠላልፈሽ የመጣል 29 ዓመት ስራ ለመስራት ገና የምርታማ የምትሆኝበት እድሜ ነው እንጂ ተሳንፈሽ ምንም አርጅቻለሁ ብለሽ ስራ የምታቆሚበትና የጡረተኛ እድሜ የምታስብበት ጊዜ አይደለም። ስለዚህ ከዛ አስተሳሰብ ወጥተሽ ቅድም ወዳልኩሽ እነዚህን ትንተናዎችን አድርገሽ ወደ እቅድ ከዛ ወዳ ወደ ትግበራ መግባት ትችያለሽ እና በዚህ መልክ ራስሽን ማንሰራራት ትችያለሽ ብዬ አምናለሁ። እንግዲህ በርቺ፣ ለራስሽ ያለሽው ራስሽ ነሽ። በርቺ።